ሰላም የተከበራችሁ የቻናሌ ተከታታዮች እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት ርዕስ መጥፎ የአፍ ጠረን ነው። ስለዚህ አዲስ የመጣችሁ እንግዶቻችን እባካችሁ ሰብስክራይብ አድርጉን፣ እንዲሁም የደወል ምልክት መጫን አትርሱ። ላይክ ሼር ማድረጎትንም እንዳይዘነጉ በትህትና ጠይቃለሁ። አሁን ቀጥታ ወደ ጉዳይ ይገባለሁ። መጥፎ የአፍ ጠረን በሰዎች መካከል በጣም የሚያሸማቅቅ በራስ መተማመናችንንም የሚቀንስ ነገር ነው። ይህ የሚመጣበት ምክንያት ደግሞ ጠረን ያላቸው ምግቦች፣ ለምሳሌ ነጭ ሽንኩርት ያለው ምግብ ስንመገብ፣ የተለያየ ጠረን ያላቸው ምግቦችን ስንመገብ፣ እንዲሁም ምናጨስ ከሆነ አፋችን የሚደርቅ ከሆነ የድድ በሽታ፣ የሳይነስ በሽታ እና ሌሎችም የአፍ ጠረን የሚቀይሩ በሽታዎች ሲኖሩብን አፋችን መጥፎ ጠረን ይኖረዋል ማለት ነው። ዋናው የመጥፎ አፍ ጠረን መነሻ የአፋችን ጀርባ ወይም ደግሞ በጥርሶቻችን መሀል የሚገኝ የባክቴሪያ ክምችት ነው። በሽታን ለመከላከል የአፍ ጠረን እንዳይኖረን አፋችንን ጤንነት መጠበቅ ይኖርብናል። ጥርሳችንን በየጊዜው መቦረሽም ይኖርብናል። በቀን ውስጥ በቂ ውሃ መጠጣት ሌላኛው አንድም መፍትሄ ነው። ምግብ ከተመገበን በኋላ አፋችንን በንጹህ ውሃ መጉመጭመጭ ጥርሳችን መሀል ያሉ የምግብ ፓርቲክሎችን ለማስወገድ ይረዳናል። ከዚህ በተጨማሪ ለአፍ ጠረን መከላከያ ልናውላቸው የምንችላቸው የቤት ውስጥ የተለያዩ መፍትሄዎች አሉ። አንድ በአንድ እየዘረዘርኩ ነግራችኋለሁ። በመጀመሪያ እርሾ ነው። እርሾ የመጥፎ አፍ ሽታን ሊያስወግድልን ይችላል። መጥፎ ጠረን የሚያስከትለውን የአሲድ አለመመጣጠን በማሻሻል የአፍ ጠረናችንን ይቀንሳል። የአፍ ውስጥ ባክቴሪያ በመዋጋት መጥፎ ሽታንም ይቀይራል። ይህንን ለማድረግ ግማሽ የሻይ ማንኪያ እርሾ ከአንድ የብርጭቆ ውሃ ጋር አቀላቅለው በቀን አንዴ ይግሞጥሞጡበት። ሌላው ደግሞ ጥርሶን በእርሾ መቦረሽ የአፉን አሲዲቲም ይቀንሳል፣ ባክቴሪያ እንዳያድግም ይከላከልሎታል ማለት ነው። ሌላው መፍትሄ ደግሞ ሻይ ነው። ሻይ ኖርማልም ሆነ የቅጠላቅጠል ሻይ የአፍ ጠረንን ለመከላከል ይጠቅማል። አረንጓዴ ሻይ ውስጥ ያለው አንቲኦክሲዳንት ባክቴሪያ አፋችን ውስጥ እንዳያድግ ይረዳል ማለት ነው። ሶስተኛው የፐርስሊ ቅጠል ነው። ፐርስሊ ውስጥ ያለው ክሎሮፊል መጥፎ የአፍ ሽታን ለመቀነስ ይረዳል። ፐርስሊ ቅጠል አቼቶ ውስጥ ነክረው ማላመጥ እንዲሁም እንደ ሌላ አማራጭ የፓርስሊ ቅጠሉን ፈጭተው ጁሱን ቀስ ብለው መጠጣት ይችላሉ። አራተኛው የሎሚ ጭማቂ ነው። ሎሚ አሲዳማ ይዘት እንዳለው ይታወቃል። ጥርሶ ውስጥ የባክቴሪያ እድገት እንዲገታም ያደርጋል። የሎሚ ሽታ ራሱ የአፎን ጠረን ለመደበቅ ይረዳዎታል። ስለሆነም አንድ የሻይ ማንኪያ የሎሚ ጭማቂ ውሃ ውስጥ ጨምቀው አማስለው ቢግሞጠሞጡበት ይረዳዎታል። ጨው ደግሞ ጨምረውበትም ቢግሞጠሞጡበት እሱም ሌላው መፍትሄ ነው። ይህ መፍትሄ የአፎን ድርቀት በመቀነስ የአፍ ድርቀት የሚመጣን በሽታ ለመቀነስ ይረዳዎታል። አምስተኛው የፖማቼቶ ወይም አፕል ሳይደር ቬኒጋር የሚባለው ነው። ይህ አቼቶ ባህሪው ለመጥፎ የአፍ ጠረን መፍትሄ እንዲሆን አልዲሃይድ አሲድ የያዘ ሲሆን ይህ ዘይት መጥፎ ሽታ ከመሸፈን አልፎ አፋችን ውስጥ ያለውን የባክቴሪያ መጠን በመቀነስ ይታወቃል። እንዴት ያዘጋጁታል? አንድ የሻይ ማንኪያ ፖማቼቶ ከአንድ የብርጭቆ ውሃ ጋር አቀላቅለው ከምግብ በፊት ይጠጡ። ምክንያቱም አቼቶ ጨጓራውን የምግብ መፈጨት ስለሚያግዝ ነው። አቼቶን ከውሃ ጋር አቀላቅለው ጉሮሮን ይግሞጭሞጩበት። ሌላው መፍትሄ ደግሞ ቀረፋ ነው። ቀረፋ በውስጡ ሲናሚክ አልዲሃይድ አሲድ የያዘ ሲሆን ይህ ዘይት መጥፎ ሽታ ከመሸፈን አልፎ አፋችን ውስጥ ያለውን የባክቴሪያ መጠን በመቀነስ ይታወቃል። መጥፎ የአፍ ጠረንን ለመቀነስ እስካሁን የጠቀስኩላችሁን ተግባሮች መጠቀም በጣም ይረዳዎታል። መልካም የጤንነት ጊዜ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።